ተረካውን ከመጀመሩ በፊት በቅድሚያ ሰብስክራይብ ያድርጉ። ምክንያቱም ሰብስክራይብ 1000 ሙላት አለበት። አሁን ያለው 814 ላይ ነው። በጣም ስለሚያንስ ሰብስክራይብ ማድረጉን አይርሱ። የሳኡዲ ሴቶች ክፍል 15 የ15 ቀን ረፍታችን ሲጠናቀቅ ወደ ትምህርት ተመለስ። አምሪን የማግባቱ ነገር ተስፋ ያለው እየመሰለ መጥቷል። አፋውጣ ወዳለው ባትረኝም ነገረ ስራ ሁሉ ግን እንደምትወደኝ እናገራል። ቆይ ከመቅናት በላይ ፍቅር አለ እንዴ? አረ የለም። አምሪ ሰሞኑን በየሳምንቱ መጣ ሰላም ሳትለኝ አትሄድም ነበር። ንግግሮቿ ሁሉ የስት ሆነውብኛል። ባለፈው የመጣች ጊዜ ትንሽ ትኩር ብላ ካየችኝ በኋላ መጽሐፉን አነበብኩ አለችኝ። ለማስታወስ እየሞከርኩ የቱን መጽሐፍ አልኳት። ብሽቅ እያለች ስጦታ የሰጠሁህና አለችኝ። አሁን አስታውሻለሁ፣ ግን ትንሽ አናዳ ስለፈለግኩ እንዳላስታወሰ ሰውዬ አርዕስቱ ምን ነበር አልኳት። አምሪ ንድ እያለች ተው በቃ፣ ድሮም ፌስቡክ ላይ መቸክቸክ ከጀመርክ ጀምሮ እኔ የምሰጥህ ነገር ጉዳይ አይደለም አለችኝ። ስላናደድኳት ደስ እያለኝ ልክ ነሽ፣ ያው ጊዜ ስለሚያጥረኝ እኮ ነው አልኳት። አምሪ በሽቅ እንዳለች ለምን ግን ከአድናቂዎች አንዱን አታገባም? ታረጋጋ ነበር፣ ደግሞ ለሰርጉ አታስብ፣ እኔ እህት አለሁ አለችኝ። አምሪ እህቴ እንደሆነች ስታወራ ከፋኝ። በእርግጥ የእሷም አላማ ይሄው ነበር እንድናደድ፣ እኔ ግን እጅ መስጠት አልፈለግኩም። እረ አንቺን ውዷን እህቴን ሳልርማ አላገባም አልኩ። የመልስ ምት መሆኑ ነው። አምሪ ከዚህ በላይ መታገስ አልቻለችም። የሚድረኝ አላጣውም እሺ ብላ አታኝ ሄደች። ስላበሸኳት ደስ አለኝ። ተናዳ አታኝ ስለሄደች በጣም ደስ አለኝ። ባትወደኝ ያልኳት ነገር አናዳትም ነበር። ባትቀና አትቆጣም ነበር። ባትወደኝ ደግሞ አትቀናም ነበር። ከዚህ በኋላ የነበረው ቀጣዩ እሁድ ላይም ቀረች። ዛሬም እየጠበቅኳት ዋልኩ፣ ግን አልመጣችም። በቀጣዩም ጠበቅኳት፣ ቀረች። እሁዶች እየመጡ ያልፋሉ፣ አምሪ ግን የለችም። መጥታ ከጠየቀችኝ 3 ወር ሞላው። የረመዳን ጾም ደርሶ ስለነበር ወደ የቤታችን የምንመለስበትን ጊዜ እየናፈቅኩ ነው። ረመዳን ሊደርስ 1 ሳምንት ሲቀረው አምሪ ልጠይቀኝ መጣች። ናፍቆቴ አስገድዶ እንዳስመጣት አስቤ የአሸናፊነት ስሜት ተሰማኝ። ፈገግ ብዬ አሁንም 3 ወር ሙሉ ባል ስትፈልጊ ነው የጠፋሽው አልኳት። ፈገግ አለችና አዎ አለችኝ። ጀነን እንዳልኩ እና ከባለፈው ሰውዬ ጋር እያወዳደርሻቸው ወደቁ ወይስ ያለፋል አልኳት። ትንሽ ዝም አለችና በረጅሙ ተንፍሳ ሀቢቢ የፊታችን ሐሙስ 5 ሰዓት አካባቢ ቤት የኒካ ዝግጅት አለ። ከቻልክ ኡስታዞችን አስፈቅደ እንድትገኝልኝ እና በዛውም ዝግጅቱ ላይ ቁርአን እንድትቀራልን ልነግርን የመጣሁት አለችኝ። የሆነ ቅየት መሰለኝ። ባለፈው ያልኳት ነገር እንዲያስመርሮ ሌላ ሰው ለማግባት የሚዳረግ ነበር እንዴ? ወይስ ሲጀመርም አትወደኝም? የራሷ ጉዳይ። ከእሷ ሌላ ሴት መች ጠፋ? ወደድኩሽ ስላልኳት እንዲህ በትንሹም በትልቁም እያኮረፈች ለማግባት መንደርደር ምን የሚሉት ነው? አምሪ እንዴት ጌታዬ አምሪንም ከእኔ ሊወስዳት ፈለገ? ግድ የለም፣ እሱ ከእኔ ከወሰዳቸው ነገሮች የተሻለን እንጂ አይሰጠኝም። ደግሞ አላህ የአምሪያ አይነት ሴቶች ካዝና በእጁ ነው፣ የተሻለችዋን ይሰጠኛል። ግን አምሪያ ታሳዝናለች። እንደምወዳት እያወቀች እንዴት ሌላ ላገባ ነው? የኒካ ዝግጅቱ ላይ መጥተ ቁርአን አንብብልኝ ትለኛለች። ሌላ የሚያነብ ሰው ጠፋ? ወይስ ልትቀጣኝ ፈልገ ነው? ይሁና፣ ትዕግስት መልካም ነው። አምሪ ረዥም ሰዓት ዝም ስል ሀቢቤ፣ አንተ መምጣት የማትችል ከሆነ አትጨነቅ፣ ሌላ ውሳት ጥራ አለችኝ። እልህ እየተናነቀኝ እረ የአንቺ ሰርግ ላይ ያልመጣው መች ልመጣ ነው? አብሽር ይመጣለሁ አልኳት። በአካ ተቀባጥር፣ ለማንኛውም ቶሎና ብላኝ ሄደች። ደግሞ ቀባጣሪ ሆንኩባት። ለነገሩ እንዴት ቀባጣሪ አትለኝም? ይበለኝ ሲያንሰኝ ነው። አምሪ ስለ ኒካ ዝግጅቱ ነግራኝ ከሄደች በኋላ በጣም ተረበሽ። ሀጅን ልጅዎትን ስለመወዳት ሌላ አይዳሩብኝ ልላቸው ፈለግኩ፣ ግን ደግሞ አንዱ ያጫትን እስከሚተዋት ድረስ መጫረት ፈጣሪ አይወደውም። ፈጣሪን ለማስደሰት ዝም ብዬስ
ስትዳር ከመየት በቀር አማራጭ የለኝም። እንደውም ሰርጋቸውን ለማድመቅ ቁርአን ላነብ ነው እንጂ የሞዳት ልጅ ስትዳር አጃቢ ልሆን? አይ ይገርማል። ህይወት ግን ቀል ነገር ናት። አምሪ የኔ ብትሆን ደስ ይለኝ ነበር። መቼስ ምን ይደረጋል? መታገስ ነው። ሐሙስ ጠዋቱን ሀጂ መጡ። እኔ መክተባ የሚባለው ክፍል ተቀምጬ እያነበብኩ ነው። መክተባ ቤተ መጽሐፍት ማለት ነው። ሀጂ ገብተው በእጃቸው እንደወጣ ምልክት ሰጡኝ። ከመክተባ ወጥቼ ሰላም ከተባባልን በኋላ አምሪ አልነገረችም እንዴ አሉኝ። ኒካሁን ነው ነግራኛለች አልኳቸው። በቃ ልብስን ቀይር አብረን እንሄዳለን አሉኝ። እሺ ብያቸው ልብሴን ለመቀየር ሄድኩ። በደንብ ካልዘነጥኩ በመዳሯ ያዘንኩ ይመስላታል። ስለዚህ በደንብ ዘንጬ ደስተኛ መስዬ ለማሳለፍ ወሰንኩ። አጂ በቅርቡ የገዘልኝም በጣም የሚያምር ነጭ ጀለቢያ በነጭ ጥምጣም ለብሼ ከቆዳ የተሰራ ከጀለቢያ ጋር የሚለበስ ክፍት ጫማ ተጫምቼ ወደ አጂ መጣሁ። አጂ አዩኝና ማሻአላ ሙሽራው እኮ አንተ መሰልክ አሉኝ። በልቤ ምን አለ ባደረገኝ አልኩ። በአጂ መኪና ወደ ሰፈር መሄድ ጀመርን። ሲገርም ግን የጊዜ መቀያየር ትላንት የመውደድ ምልክቶችን ሳሳየኝ የነበረች እና ለትዳር የሚያዘጋጅ መጽሐፍ ስጦታ የሰጠችኝ ልጅ ዛሬ ሌላ ሰው ልታገባ ነው። ትናንት ተፈቀርኩ ብዬ የመሆነው የጠፋኝ ልጅ ዛሬ የሚገርም ዱብ እዳ ወድቆብኝ እወዛገባለሁ። ወደ ሰፈር ስንደርስ ገና ከርቀት ቤቱ በር ላይ ትልቅ ድንኳን ተጥሎ ተመለከቱ። ድንኳኑ አጠገብ ስንደርስ ከቤት ውስጥ የሴቶች የሰርግ ዜማ ይሰማል። ግጥም እየገጠሙ ከበሮ እየደለቁ ይጫወታሉ። ጭፈራውን ችላ ብዬ ከመኪናው ሳልወር ተቀመጥኩ። ሀጂ መኪናው ውስጥ መቀመጥ እንደፈለግኩ ገብቷቸው ነው መሰለኝ ምንም ሳይናገሩት ተውኝ ወረዱ። መኪና ውስጥ ተቀምጬ ትንሽ እንደቆየው ሰሚራ ወደ ሴቶቹ ስገባ እያዋት ደሞ የሌለ አምሮባታል። ወዲያ አይኔን ሰብሬ ማነበውን የቁርአን አናቀጽ ማሰብ ጀመርኩ። ትንሽ እንደተቀመጥኩ የሰሚራ ባል ወደ መኪናው መጥቶ ሰላም አለኝ። ወረጄ ሰላም አልኩትና ወደ መኪናው እንዲገባ ጋበዝኩት። ከኋላ ገብቶ እኔ ከፊት ተቀምጬ ወደ ኋላ ዞሬ ማውራት ጀመርን። በጣም አምሮባል ደሞ ማሻላ ሙሽራ መስላል አለኝ። መምሰልና መሆን ይለያያል። የፈለገ ሙሽራ ብመስል ሙሽራ ስለመሰል ከአንተ አግባት አይሉኝም። ሰውየው ሰሚራ ከእኛ ቤት ስትወጣ የመኪናውን መስታወት አውርዶ ጠራት። መጣች፣ ፈገግ ብላ ሰላም አለችኝና ከእሱ ጋር ማውራት ጀመሩ። የሚያወራቸው ቃላቶች የሆነ ፍቅር የሚሸቱ ናቸው። የሚጠራት ሊያስቀናኝ መሰለኝ። ሰሚራ እንደሄደች ባሏ እወዳታለሁ፣ ይገርማል፣ ባስከፋትም ትችለኛለች፣ ስሜን እንኳን አብድሬም ብላ አጠራም፣ አብድዬ ነው የምትለኝ አለኝ። ሰውየው ሊያስቀናኝ ፈልጎ ነው ወይስ ስሙን እግረ መንገዱን ሊነግረኝ? ያወራው ነገር ጥቅም የለሽ ሆነብኝ። ግን ሰሚራን ባሏ ቢያንስ እንደሚወዳት ሳስብ በጣም ደስ አለኝ። ትንሽ ካሰብኩ በኋላ ይኸውልህ አብዱ፣ ሚስት የምትወድ ከሆነ አንተም ከሷ በላይ ልትወዳት ይገባል። በትዳር መካከል መኳረፍ እና መጣላት ቢከሰት እንኳ ክብሯን የሚነካ ነገር ልትናገራት አይገባም። የሚስት ክብር ቢቆሽሽና በአንተ ንግግር ምክንያት ሰው ርካሽ ቢላት ውርደቱ ለእሷ ብቻ ሳይሆን ለአንተም ነው። ሚስት ልብስ ናት፣ ነውርህን ትሸፍንልሃለች። አንተም ልብሷ ሆነ ነውሯን ልትሸፍንላት እንጂ ልታነውራት አይገባም አልኩት። አብዱራይም አንገቱን በአዎንታ የነቀነቀ ትክክል መሆኔን ከገለጸልኝ በኋላ እኔ ችግር አለብኝ፣ እወዳታለሁ፣ ግን አስከፋታለሁ። ከዚህ በኋላ ግን ጥንቃቄ ለማድረግ ወስኛለሁ። አንተም ፈጣሪ እንዲያገራልኝ ዱዓ አድርግልኝ አለኝ። ባሏ ኩራት የሌለበት ሰው መሆኑን ተረዳው። ሰው ሲነግረው ይሰማል። ባለፈውም ሀጂ እንደመከሩት ወዲያውኑ ይቅርታ ጠይቆ ይዟት የገባው። ከዛ ቀን በኋላ ይጣሉ አይጣሉ ግን አላውቅም። ሰዓቱ ሄዶ 6:30 እስከሚሆን ድረስ ሙሽራው አልመጣም። ምን አለ በቀረ ሀጂ አብድራሂም እና እኔ በሀጂ መኪና መስጂድ የዙር ስግደትን ፈጽመን ተመለስን። ስንመለስ ከሙሽራው መኪና ጋር ተገናኘን። እኛ ከፊት እየመራናቸው ተከተሉን። ከመኪናው ወርደን ወደ ድንኳኑ ገባን። የሙሽራው መቀመጫ ከፍ ተደርጎ ተሰርቷል። ወንበሩም የሰርግ ወንበር ነው። ሙሽራው ወጣት ነው፣ በግምት ከ25 ዓመት አይዘልም። አቋሙ በጣም ደስ ይላል። ከአምሪ ጋር ይመጣጠናሉ። ስለ ሞት የሚያወሩ የቁርአን አንቀጾችን አንብቤ ላስለቅሳቸው ፈለግኩ እና እኔን ብቻዬን ምን አስተከዘኝ ደግሞ ሀጂ እንዳይከፉ ብዬ ስለ ጋብቻ የሚያወሩትን አናቀጽ ለማንበብ ወሰንኩ። ወዲያው ሀጂ ተነሰው ቁርአን እንዳነብ ወደ መድረኩ ጠሩኝ።
ከሙሽሮ አጠገብ ቆሜ ተመስጫ ነበብኩ። ስጨርስ ሙሽሮ ከመቀመጫው ብድግ ብሎ አቀፈኝ። ከመድረኩ እንደወረድኩ የሰፈራችን መስጂድ ዋና ኢማም ለጋብቻ የሚደረገውን ንግግር አደረጉ። ከዚያም ሴቷ ጥሎሽ የምትጠይቅበት ሰዓት ሲደርስ ሀጂ 1000 ብር አሉ። ቀድማ ነግራቸው እንደሆነ ገመትኩ። ለዋጉ 1000 ብር ተብሎ የጋብቻ ወረቀቱ ላይ ከተጻፈና የጋብቻ የምስክር ወረቀቱ ላይ ሙሽራውና ምስክሮች ከፈረሙ በኋላ ሴቷን አስፈርሜ እንድመጣ ሀጂ ወደ ቤት ላኩኝ። እኔው ልዳረው እንጂ ቤት የግቢውን በር አስከፍቼ ስገባ አምሪን ግቢ ውስጥ አገኘዋት። በጣም አምሮባታል። አየችና ማሻላ ሀቢቢ በጣም አምሮባል አለችኝ። የመልሰው ግራ እየገባኝ ባረከላሁ ለኩማ ብያለሁ አልኳት። አላህ ይባርክላችሁ ማለት ነው። አምሪ እየሳቀች ከመጣ ገር ገብተህ በላታ ወይስ እኔ ልንገርልህ አለችኝ። ለማን አልኳት ግር እያለኝ። ሀይቤ ደግሞ ሙሽራውማ ውጭ አለልህ ለሙሽራዋ ነዋ አለችኝ። ሙሽራዋ ማናት አልኳት። የአክስቴ ልጅ ናት። ስሟ ድንኳን ውስጥ አላነበብክም አለችኝ። የሆነ ታምር የተፈጠረ መሰለኝ። ቆይ አምሪ አይደለችም እንዴ የምታገበው? ገባኝ። የእውነት ደነዝ ነኝ አሁን ገባኝ። ለካ አምሪ እኛ ቤት ኒካ አለ እንጂ እኔ ኒካ አላደርግ ነው አላለችኝም። ለአንቺ ሰርግማ አልቀርም ስላት አትቀባጠ ብላኝ የሄደች ወደዛ ነበር። በሰዓቱ ከነበርኩበት ስሜት ጋር መዋሃዱ ነበር አስተሳሰቤም ወደ ሌላ የወሰደው። የእውነት በጣም እንደምወዳት ከዚህ በላይ ምንም ሊያስረግጥልኝ አይችልም። አይ እኔ እኮ የመሰለኝ ስለ አምሪ እያየችኝ የሌለ ሳቀች። በጣም ከመሳቋ የተነሳ እንባ ከዓይኗ ወረደ። አሁንም እየሳቀች አንተማ የመሰለ እኔ የማገባ ነው ተቃጠልክ አይደል? እሰይ ሰራውልህ ብላኝ ልመታት ስል እየሮጠች ሄደች። እውነትም ሰርታልኛለች። ትንሽ ስረጋጋ አምሪ ነ ያልመታሽም ሙሽራዋን አስፈርሚያት አልኳት። ወረቀቱን ተቀብላኝ ሙሽራዋን አስፈርማ ይዘው መጣች። ሴቶቹ ጋር ጭፈራው ቀለጠ። ወረቀቱን እየተቀበልኳት ጨካኝ ነሽ አልኳት። የሰራችን ጉድ የሌለ አስደስቷታል መሰለኝ። አሁንም የሌለ እየሳቀች ለሌላ ጊዜ የእኔን ስጦታ ችላ እንዳትል አሁንም የመጽሐፉ ርዕስ ትዛለህ አሁንስ የመጽሐፉ አርዕስት ትዛለህ አለችኝ። አርዕስቱ ትዳርን የሚያጣፍጡ 1000 መንገዶች ነው። በአጠቃላይ የገጽ ብዛቱ 168 ነው። 5ኛው ገጽ ላይ የአዘጋጃ ማስታወሻ አለ። 7ኛው ገጽ ላይ ደግሞ የተርጓሚ ማስታወሻ አለ። ከሱ ቀጥሎ ደግሞ የርሳ ሚስጥሮች የሚል አርዕስት አለ። ጸሐፊዋ ደግሞ ስለ አምሪ እየሳቀች በቃ በቃ አንብበዋል ብቻ ሳይሆን ለምዶብህ ሸምድደዋል ብላ አቋረጠችኝ። እየሳቅ ወረቀቱን ይዤ ወደ ድንኳኑ ሄድኩ። የአምሪ ስራ የሌለ ደንቆኛል። እሰራላታለሁ ስል ያገኘችውን አጋጣሚ ተጠቅማ ሰራችልኝ። እብድ የሆነች ልጅ። ባላ ፍቃድ ክፍል 16 ይቀጥላል።